ሰላም ጤና ይስጥልን ውድ ተከታታዮች እንዴት ናችሁልኝ በያላችሁበት ሰላምታ ይድረሳችሁ ገናን ለምታከብሩ በአጠቃላይ መልካም በዓል የተባረከ የተቀደሰ በዓል እንደሚሆንላችሁ ተስፋ አደርጋለሁ እመኝላችኋለሁ ተሰባስባችሁ ከወዳጅ ዘመዶቻችሁ ጋር እንደምታከብሩ ተስፋ አደርጋለሁኝ ግን መብላት መጠጣቱ መልካም ሆኖ ሳለ ማመስገንን እንዳትረሱ እሺ ማመስገን እንዳትረሱ ለምን እንደምናከብረው ይሄንን በዓል እንዳትረሱ ዛሬ እንግዲህ ቆይቼባችኋለሁኝ እየተገናኘን ያለ ነው ደግሞ የተለየ ቦታ ነው ዛሬ ኪችን ውስጥ ነው ያለሁት ምግብ እየሰራው ነው ማለት ዶሮ እየሰራው ነው ለነገ እኛ ጋር ነገ ነው በዓል ነገ ገና አንድ ስንት ሰዓት ይቀራል 16 ሰዓት ምናምን ይቀራል ገና እስኪ ነጋ ማለት ነው ስለዚህ ዶሮ እየሰራው ነው ላሳያችሁ ታያችኋል ወለይ ታያችኋል እሺ ስለዚህ በዚህ መልክ ዶሮ እየሰራው ነው ማለት ነው ያቁላለው ዛሬ ስለዚህ እዚሁ ጋር ቆሜ ተወሰነሽ ደቂቃ አብረን እናሳልፋለን ርዕሱ ላይ እንዳያችሁት ዛሬ ምን እንነጋገረው ስለ በዓል እንኳን አደረሳችሁ እንባባላለን እንኳን አደረሳችሁ እዚሁ መባባል ለምትፈልጉ ሰዎች መልእክት ማስቀመጥ ትችላላችሁ ከዛ በተጨማሪ ግን ስለ ኮቺንግ ልናወራ ነው የተገናኘ ነው ኮቺንግ ላይፍ ኮቺንግ ኤውት ስልጠና ብዙ ጊዜ ስጠራው ሰምታችኋል ስለሱ ትንሽ ልንነጋገር ነው ዛሬ ለምን መነጋገር አስፈለገ ካላችሁኝ አንዲት ክላይንቴ ጋር ሰሞኑን አወራንበትና ይሄ ጥያቄ ብዙዎቻችሁ ጋር ሊኖር ይችላል ብዬ ስላሰብኩኝ ወደ እናንተ ይዤው መጣሁኝ ማለት ነው ስለዚህ ለማታቁ ኮቺንግ ማለት ፕሮፌሽናል ሪሌሽንሺፕ ነው ስለዚህ ከዛ ሰው ጋር ከምትሰሩት ሰው ጋር ፕሮፌሽናል የሆነ ሪሌሽንሺፕ ነው የሚኖራችሁ እናወራው ነገር በጣም ዝልቅ ያለ እንደ ጓደኛ ሆነን የምናወራቸው ነገሮች ቢኖሩም ፕሮፌሽናል የሆነ ሪሌሽንሺፕ ነው ያላችሁ ከዛ ሰው ጋር ኮቺንግ የሚጠቅመው ነገር ዛሬ ያላችሁበት ቦታ አለ ነገ ደግሞ መድረስ የምትፈልጉበት ቦታ አለ አይደል በማንኛውም ነገር ሊሆን ይችላል ስለዚህ እሱን ነገር መንገዱን አብረን የምንጓዝበት የሚወስደውን ጊዜ የምናሳጠርበት መነሳሳት እንዲኖራችሁ ኮችዋችሁ ወይም እኔ ለምሳሌ መነሳሳታችሁን ማበረታበት ተጠያቂነት እንዲኖራችሁ ስለዚህ ለምናደርገው ለምታደርጉት ነገር በአጠቃላይ ተጠያቂነት ይኖራችኋል የግድ መስራት ይኖርባችኋል ከኔ ጋር ስትሰሩ አይ ሰራዋለሁ ነገ ምናምን የሚባል ነገር አይኖርም ማለት ነው እሱ ብቻ ደግሞ ሳይሆን በየቀኑ እዛ ኮች የምናደርግበት ነገር ሳይሆን ሌላው ህይወታችሁ ሁሉ አብሮ የሚቀየርበት ነው ለምን አሁን የሆነ ሰው ተጠያቂ አድርጎ ስለሚይዛችሁ ማለት ነው ስለዚህ ኮቺንግ ማለት ይሄ ሁሉ ነገር ነው እሱ ግን ሆኖ ሳለ ምንድነው ከአንዲት ክላይንቴ ጋር ብቻ ሳይሆን ሌሎቻችሁም የተወሰነ የጠየቃችሁኝ ነገር አለ ስለዋጋው ተነስቶ የተወሰነ ነገር ጠየቃችሁኝ እዚህ እሱ ልመልስላችሁ ነው የመጣሁት እንግዲህ ለሁላችሁም ኮቺንግ ስትወስዱ ከሰው ጋር ስልጠና ስትወስዱ ምናልባት ያ ስልጠና ለአንድ ሰዓት ለሁለት ሰዓት ሊሆን ይችላል በወር ውስጥ የምታገኙት ስልጠና እንዴ ክፍያው እንዴት ለአንድ ሰዓት ብቻ ይሄን ያህል ይሆናል ብላችሁ ለምትጠይቁ ወይም ለጠየቃችሁ ኮቺንግ ላይ የምትከፍሉት ለአንድ ሰዓት አይደለም አንድ ሰዓት ቢሆንም ከአሰልጣኛችሁ ጋር የምትገናኙት በዛች በአንድ ሰዓት ውስጥ ባላችሁ ቆይታ የሚቀጥሉት ቀናቶች ወራቶች ህይወታችሁን የሚቀየርበት ነገር ነው ይዛችሁ የምትሄዱት ያን ያህል ኃይል አለው ኮቺንግ ከልባችሁ መቀየርን ፈልጋችሁ ከመጣችሁ እዛች ጋር የምታሳልፏትን ሰዓት ታዩታላችሁ ህይወታችሁ በአጠቃላይ ሲቀየር ታዩታላችሁ እና ለምሳሌ የተወሰኑ ኮች ካረኳቸው ሰዎች ልሰጣችሁ የምችለው ምሳሌ አንዲት ሴትዮ ነበረች ለምሳሌ ከኔ ጋር ኮቺንግ የጀመረች እና ፊቷ ላይ ገና ስታዩት ራሱ ፊታችን ላይ እንዴት ነው ኑሯችን የሆነ ነገሩ ሳያስደስተን ሲቀር ያሰብነውን ሳናሳካ ስንቀር በተለይ ሴቶች ፊታችን ላይ ያስታውቃል ፊቷ ላይ የሚያስታውቅ ነገር ነበረ ስራ መስራት አብረን ከጀመርን ገና በሁለተኛው ሴሽን ፊቷ ራሱ ማብራት ሲጀምር አየሁት ግሎ ስታረግ ስትቀየር ሰው ብዙ ነገራችሁን ነው የሚቀይረው ህይወታችሁን ነው የሚቀይረው ስለዚህ ለአንድ ሰዓት አይደለም የምትከፍሉት ለህይወታችሁ ሙሉ ነው ኢንቨስት እያረጋችሁ ያላችሁት ማለት ነው ህይወታችሁን የሚቀይር ነገር ነው ቆም ብላችሁ አስቡት አሁን
እንደ ለምሳሌ አሁን ትምርት ብትወስዱ እንደ ትምርት ቢሆን አሁን ለምሳሌ ትምርቱ ይሰጣችኋል ትምርቱን ተመራችሁ ስትጨርሱ እናንተ በራሳችሁ ሄዳችሁ ያንን ነገር አፕላይ ካላደረጋችሁት እርምጃ ካልወሰዳችሁ ትምርቱ ዋጋ የለው አይደል ያንን ግን የሚከታተላችሁ ሰው አይኖርም አብዛኛው ጊዜ አስተማሪ የሚሆን የቤት ስራ ሰራ ምናምን ይልሃል እንጂ ብዙ የለን ብዙ ነገር የለው ይሄኛው ግን በትክክል ማድረጋችሁ ያላረጋችሁበት ምክንያት ካለ ደግሞ እሱንም አውጥተን በረም የምንሰራበት ነው ይሄ ሪሌሽንሺፕ ማለት ነው ስለዚህ ኢንቨስት የምታረጉት ወይ የምትከፍሉት ለአንድ ሰዓት አይደለም በዛ ላይ እናንተ ከኔ ጋር ለምሳሌ አንድ ሰዓት ቆይታ ልታደርጉ ትችላላችሁ ግን እኔ ከዛ ሰዓት በፊት ለእናንተ ብቻ የሚሆን ነገር ሳስብ ስዘጋጅ ነው የምቆየው ካለፈም በኋላ ስቲል ስለእናንተ ስለ ክላይንቶቼ ማሰቤ አይቀርም ሁሌም ቢሆን የግድ ነው አንድ ሰዓቱ ላይ ደግሞ ስንገናኝ ብዙ አመት የወሰድኩትን ትምህርት ያነበብኩትን ነገር በአጠቃላይ ነው እናንተ ላይ ማወጣው ስለዚህ ይሄንን አመለካከታችንን ትንሽ እንድናየው እንድንቀይረው ነው ዛሬ እሱን ላስረዳችሁ ነው የመጣሁት ማለት ነው በተለይ ኮች አድርጋችሁ የማታውቁ ከኔ ጋር ያደረጋችሁ አይታችሁታል ገና አንድ ሰሽን ከኔ ጋር ካሳለፋችሁ በኋላ ህይወታችሁ በብዙ መልኩ ሲቀየር ታዩታላችሁ አንድ ነገር ላይ ብቻ ሳይሆን ብዙ ነገር ላይ ሲቀየር አይታችሁታልና ብዙ ለውጥ የሚያመጣላችሁ ነገር ነው ስለዚህ አንድ ሰዓት ዋጋ ነው ብላችሁ አታስቡ ህይወታችሁን በርግጠኝነት ነው ብላችሁ ይቀይራል አንድ ሰዓት ብቻ ከኔ ጋር ራስዎን ተሳልፉ ህይወታችሁን በረም እንደሚቀይር እርግጠኛ ነኝ ሌላ ምሳሌ ልጨምርላችሁ አንድ ልጅ ለምሳሌ ዌብሳይቴ ላይ ማየት ትችላላችሁ አስተይቱን እዛው ላይ እሱም ስለሰጠ ማለት ነው እኔ ጋር ሲመጣ አንድ የተቸገረበት የሳይኮሎጂ ችግር ነበረ ሳይኮሎጂ ችግርን በለው ይሄንን ነገር ለመፍታት ከ15 አመት በላይ ፈሽቶበታል ይሄ ልጅ ዶክተሮች ጋር ተመላልሷል ዶክተር ጋር ስትሄዱ ስንት ብር ነው የምታወጡት እስቲ እሱን ንገሩ ወይም አስቡት ዶክተር ጋር ስትሄዱ ራሱ ስንት ብር ነው የምታወጡት አይደል ይሄ ልጅ በጣም ብዙ ጊዜ ዶክተር ጋር ተመላልሷል ግን ዶክተር ጋር አይ አሁን ኮመርምረህ ዶክተር ኮመርምሯችሁ አላቀም እኮ ሊላችሁ ይችላል መጨሻል አይደል ወይም ደግሞ ዝም ብሎ አላቀም እንዳይላችሁ ደግሞ የሆነ መድኃኒት ሊጽፍላችሁ ይችላል ትክክል ላይሆን ግን ይችላል አይደል ሁሌም ትክክል ነው ማለት አይደለም ለማለት የፈለኩት ምንድነው ግን ዶክተርን ግን አንድ ሰዓት ብቻ ነው ካንተ ጋር አጠፋውትና አልከፍልህም አትሉትም የፈለገ ብር ቢጠይቃችሁ ትከፍላላችሁ አይደል ስለዚህ አስቡት 15 አመት ቀልድ አይደለም ይሄንን ነገር ለመፍታት ይሄ ልጅ የተንከራተተው ተረዳችሁኝ በጣም ነው የተንከራተተው ብዙ ዶክተሮች ጋር ሄዷል እኔ ጋር አብረን መስራት በጀመረ በሁለተኛው ቀጠሯችን ሁለት ቀጠሮ ነው የፈጀው ሁለተኛው ቀጠሯችን ላይ ሰርተን ከተለያየን በኋላ ይሄንን ነገር ሁለት ሳይኮሎጂ ችግር ነው የነበረበት አንደኛው ነገር ዘጋን ደመደም ነው አሸነፈው 15 አመት በላይ የፈጀበትን ነገር እኛ 2 ሰዓት ባልሞላ ጊዜ ውስጥ ጨረስነው አሁን ያ ነገር ችግር አይደለም ለሱ ያንን ነገር መስበር ሲችል ደግሞ ወደፊት መራመድ ይችላል ማለት ነው በቀላል ወደፊት መሄድ ይችላል ማለት ነው ድስቴ እንዳይቃጠል ያማሰልኩኝ እንቀጥላለን ስለዚህ እሱን ልነግራችሁ ነው ዛሬ የመጣሁት ማለት ነው እንዴት ነው ኮቺንግ ለብላችሁ ለምትጠይቁኝ ይሄ ነው ኮቺንግ የሚያደርገው ለእናንተ አንድ ሰዓትም አጠፋችሁ ከኔ ጋር 2 ሰዓትም አጠፋችሁ ያ ነው የሚያደርገው ብዙ ታሪኮች ለነግራችሁ ይችላልሁኝ 2 አመት ሙሉ እኔ አሁን ባለውበት ሁኔታ ማድረግ አልችልም ፈልጋቸው ነገሮች ስለዚህ እንደዚህ ሆኑና እንዲስተካከሉና ብላ የሆነች ልጅ ያለች ልጅ እሷም በጀመረን በሳምንቱ ነው ነገሮችን ማድረግ የጀመረችው እንደዛ ብላ ያስቀመጠቻቸው ነገሮች አረብ ሀገርም አንዲት ክላይንት አለችኝ ከአንድ በላይ ነው ያሉኝ ግን አንዲት ክላይንት አለች ለምሳሌ እሷ ራሱ እንግዲህ የአረብ ሀገርን ኑሮ ብዙዎቻችሁ ሄዳችሁ ባታሳልፉትም እናውቀዋለን አይደለም ምንሰማቸው ብዙ ነገሮች አሉ ወይም ምናውቀው ሰው ይኖራል ያንን ያሳለፈ እሷ እንኳን በዛ ህይወት ውስጥ ሆና ቆይ ይሄ ነገር ይለፍና ይሄ ነገር ይስተካከልና አገሬ ስገባ የምትላቸውን ነገሮች ሁሉ ሰባብራ ማድረግ የምትፈልገውን ያ ህልሜ ብላ ህልሞች አሏት እና እሱን ህልም ኦን ማድረግ መጀመር ይችላልች ከኔ ጋር አብራ መስራት ስትጀምር 2 ቀጠሮ ከዛ በላይ አልፈጀም 2 ቀጠሮ ከኔ ጋር ስለዚህ
ሁለት ሰዓት ባልሞላ ጊዜ ውስጥ ወደዛ አይነት ለውጥ ገብታለች ማለት ነው። ብዙ ልነግራችሁ እችላለሁ እንደዚህ አይነት ታሪኮች። ስለዚህ ያንን ነው የሚያደርግላችሁ ኮቺንግ። እሺ፣ ስለዚህ ጥያቄ ለሆነባችሁ እሱን ልንገራችሁ ብዬ ነው። እንኳን አደረሳችሁ በድጋሚ እንኳን አደረሳችሁ ብላችሁ ቴክስት እያደረጋችሁ ላላችሁ እንግዲህ ያው እዚህ ላይ እንኳን አደረሳችሁ መባባል ትችላላችሁ። መልካም ምኞታችሁን ማቅረብ ትችላላችሁ። ደስ ይለኛል እኔም በጣም። ሌላ ጥያቄ ካላችሁ ጠይቁኝ። በኮቺንግ ዙሪያ በበዓል ዙሪያ ምን ጥያቄ አለ? ምንም ጥያቄ እንኳን አደረሳችሁ ነው። ስለዚህ እንኳን አደረሳችሁ ማለት ትችላላችሁ። በዚህ በኮቺንግ ዙሪያ ግን ጥያቄ ካላችሁ ትንሽ ደቂቃ ልስጣችሁና ከዛ እወጣለሁ። ያው ዛሬ ምግብ ስራ ነው ቀኑ። ስለዚህ ምግቤ ሳይበላሽ እንድሰራ ብዙ አንቆይም እንደሌላው ጊዜ። ተረዳችሁ? ግልጽ ሆነላችሁ? ስለ ኮቺንግ ያላችሁ ነገር የተወሰነም ቢሆን ግልጽ ካለላችሁ እሱን ነው የምፈልገው። እና ትንሽ አይዲያው አላችሁ አሁን? ሳራዊት ሰላም ብያለሁ። እስቲ ከመጀመሪያው አካባቢ እኔ ሳራዊት ቤንጂ ፈረሰኛ ለማን ነው? ለእኔ ዴ ቆሞ ለደከመው ይሄ ለአባወራ ነው ምናምን የሚባል ነገር አይሰራም። ቆሞ ለደከመው ሰው ነው ይሰጠ። ውሸቴ ነው አላውቅም፣ ግን እንደዛ ነው ብዬ የውሸት ስቀል ነው። ርብቃ አፈወርቅ ሀይ፣ እንዴት ነሽ? እንኳን አደረሰሽ፣ እንኳን አደረሳችሁ ሁላችሁም። ጆሹዋዬ እንኳን አደረሰሽ። ሜሪዬ ዮናስ አለ ጉድ ሞርኒንግ ብሏል። እሱ ጋር ጠዋት ነው መሰለኝ። ጉድ ሞርኒንግ እኛ ጋር ከሰዓት ሆኗል። ገነት እንኳን አብሮ አደረሰን። አዜብ እንኳን አብሮ አደረሰን፣ እንኳን አደረሳችሁ። ሳዶር ሜሪዬ እንኳን አደረሰሽ ብላለች። አሜን አሜን። እንኳን አብሮ አደረሰን ሁላችሁም በያላችሁበት። ዙብሽ ሁሉ በርስ ሆነ ሰላም ሰላም ብያለሁ። ዙብሽ እንኳን አብሮ አደረሰን። ስለዚህ ሁላችሁንም በጣም አድርጌ አመሰግናለሁ። ዛሬ ትንሽ ብቅ ብዬ በተለመደው ሰዓታችን ስለ ኮቺንግ ላስረዳችሁ ብዬ ነው የመጣሁትኝ። ሼር ማድረግን አትርሱ። ኮቺንግ ብዙ የታወቀ ፕሮፌሽን አይደለም በእኛ ማህበረሰብ ዘንድ። ምን እንደሆነ ራሱ ብዙዎቻችን አናውቅም። ስለዚህ እኔ ራሴ ድሮ አላውቅም ነበር ምን እንደሆነ እውነቱን ለመናገር። ስለዚህ ሼር አድርጉ፣ ይሄንን መልእክት ሼር አድርጉና ሰዎች እንዲያውቁት የሚፈልጉ ሰዎች ከዛ በኋላ የዛ ተጠቃሚ እንዲሆኑ። እኔን የግድ ኮች አድርገው መውሰድ የለም። ብዙ ኮቾች አሉ በአለማችን ላይ። ምናልባት በአማርኛ ኮች የሚያደርግ ሰው ብዙ ላይኖር ይችላል እንጂ ብዙ አሉ። ግን ኮቺንግ በጣም ለህይወት የሚጠቅም ነገር ነው። በቃ የህይወት አንዱ አካል ነው። ስለዚህ ይህንን መልእክት ሼር ማድረግ አትርሱ። እሺ፣ እንኳን አብሮ አደረሰን ሜሪዬ። ቴንክ ዩ ሶ ማች። ማያ ሰላም ብያለሁኝ። ትህትና እንኳን አብሮ አደረሰን። አበባ አሜን አሜን። መልካም በዓል ለሁላችሁም። ተመስገን ሜሪ ክሪስማስ ቱ ዩ ቱ። እንኳን አብሮ አደረሰን ቤቲዲዬ። እሺ፣ ስለዚህ በጣም ወዳችኋለሁ፣ በጣም አመሰግናለሁ። ለዛሬ እንግዲህ አጠር ያለች መልእክት ነው ይዤላችሁ ብቅ ያልኩትኝ። ወደ ዶሮ ስራዬ መለሳለሁ። እኔም እናንተም በያላችሁበት በሚመቻችሁ ነገር ብቻ ደስተኛ ሆናችሁ እንድታሳልፉ እመኝላችኋለሁ። ማመስገንን አትርሱ። ማክበር ከቻላችሁ፣ ተደስታችሁ ከምትወዷቸው ሰዎች ጋር መሰብሰብ ከቻላችሁ ማመስገንን አትርሱ። የበዓሉን ዋናውን ነገር እንዳንረሳ አደራ እያልኩኝ ወዳችኋለሁ። አመሰግናለሁኝ። በሚቀጥለው ጊዜ እስከምንገናኝ ደህና ቆዩኝ። ባይ። ሳሙኤል እንኳን አብሮ አደረሰን።